ዛሬ የምንገኘው ምስራቅ ጎጃም ዞን ሸበል በረንታ ወረዳ ገብሲት ቀበሌ ላይ ነው። በዛሬው አርሶ አደሮች ወግ ፕሮግራማችን የምንነጋገርበት ደግሞ ያለ እድሜ ጋብቻን ይመለከታል። እኔ በ18 ዓመት ያግብቼ ያው ምንም ችግር ሳይገጥመኝ ቀርቶ በ9 ዓመት ያግበው ያው ፍስትላ በሽታ ተከሰተብኝ። እሺ ፍስትላ በሽታ ተከሰተብኝ። ያው እናት አማቶች አምጥተው ጣሉኝ። ወደ እናት አባት ማለት ነው አምጥተው ሲጥሉኝ አሁን የምበላበትን የምጠጣበትን የምተኛበትን ቦታ ለዩልኝ። ለብቻ? አዎ። ከዛም ጓደኞች ሲመጡ ሲያውኝ ሰላም ሳይሉ ይቀሩ ሽታ መጥፎኝ። እንዴ አሁን ተከሰተብኝ። ምኑን ያው ደረሰ በደሉ ደረሰብኝ። ከዛስ እንዴት ሆነ እስኪ አውሩ። ከዛማ ያው አሁን በቃ ልጆችንም ያው አቅለ አዳም ሲደርሱ ነው 18 ዓመት ሲሞላቸው ነው እንጂ ያው በትምርትም ሲጠርሱ ያው እነሱ ሲጓደዱ እነሱ ሲባቀሩ ነው ያገቡ። እንዲያሁን 18 ዓመት ያልሞላው ልጅ ያው እንዲያገቡ አልፈቅድም። ለምንድን ነው ግን በዛ አድሚዎት ይዳሩት ቤተሰቦቹት ምን ለማግኘት ነው? ያው ቀደም ወቀት የለም ዝም ብሎ ነው 18 ዓመት አበባ እኒ አራት የያና አንዷን ልቀበል ደስታ ነው አበባ ነው ይያሉ ነው ቤተሰቦች ይዳሩ። አንዷን ልቀበል የነሱ ደስታ ለማግኘት ማለት ነው። እነሱ ድራው የነሱ ደግሞ ወግ ማረጋቸው ለማየት ሲሉ ነው በህፃነቱ ይዳሩ። አዎ አሁን ተልጅነት ይዳሩኝ አሁን አበባ ለማግኘት አዱኛ ለማየት አዱኛ ለመቀበል አንዷን ለመቀበል ማለት ነው። ምንድነው አንዱ? አንዷን ማለት ያው ሊማቱን አራት ያሊማት ሊማቱ አራት ያሊማት ሁለታ መቀበል ማለት ነው። ሁለታ ድረው ለሌላ ሲያደርጉት የነበረው ለመቀበል ሲሉ ነው። ይሄ ልጅ ሳደርስ ማለት ነው። ተመረት ታሉት በላይ በታይ ከሞቱት በላይ ማለት እኮ ነው። እናተና አባቶች የሰሩት ስራ ከዛም ግን ወላጆቼ በጣም ወንጀል ነው። በሽታን ይገዙልኝ ከናንቺ ዘንግ ዘይ በጣም ልባቲውም እንደ ለሰላይ ፎቶሻ ታውቂም ምንም ልባል የለውም። አይሆንም ብትያቸው እኮ ነው ሮሽ ማለት ይችላል ነበር። አላውቅም ነበር። አይ ግን እኮ 9 አመት እኮ በጣም ህፃን ነው። እንዴት ቢሉም ቤተሰብ ችግር ነው እንጂ በ9 አመት አሁን አንድ ህፃን እንዴት እምቢ ቢልም ማሳመን የሚችልበት ደረጃ ላይ አይደለም። የውታልዋን ታልዋን ብሎ ቆመቀር ትባላለች የሚባል ተጽሮ አለ። ቆመቀር አይገደር የሚል ስድብ አለ። አይጠይቅ ተንሰራ። እኔ ማቀው እንደው ትልቅ ከሆኑ እድሜያቸው ትልቅ ሆኖ ካላገቡ ነው አይጠየቅ ቆመቀር የሚባለው ነገር እንጂ ወዲያው እንደመጣ ወዲያው እንደመጣ ነው መዳር ይላል። ባል እንደመጣ ባል እንደመጣ ደሞ እኮ ገርማቸዋል። በ12 አመቷ እኮ ነው ወለደ። በዛ ቆሮ ፍስትሉ የተደረገ የሆነ ይደረሰበት። በ9 አመት ወት አገቡ። በ12 አመት ወት ወለዱ። ተወለደ በተከታተለስ በዛ ነው የተከሰተ። በመጨናነቅ ነው በመጨናነቅ ነው። አኪም የለ በለም ዳለባጀው በዙ በአገር በጉጃም ዘ ተከሰተበት። በሴቶች ነው ተወለዱ። ያም ልጁም ተጨናንቆ ያው የለም ተግባር የሚያስፈጽም ስለሌለ ምን ስለሌለ ትምህርት የሚሰጥ ነገር ማንኛውም ነገር ስለሌለ ወዲያ ኪም የተዲያ ነው እንግዲህ ነፍሷን አግኝተው ዛሬ በልምድ አዋላጅ ነው። በእናቶች ነው በባህል በድሮ ባለው ነው የዛ ጊዜ ያው በ12 አመቷን ተወልድና እንትገላገል ተደረገ። ነሄ ይገርማል በጣም አርጎ ይገርማል። እና እንደው አሁን ከዛ ጀምረን ያው እንግዲህ ይሄ ምንም ነገር የለም። አሁን ባሁንማ ኮራ ተብሎ በ18 በ19 አመት አረ እንደው አሁንም አላሉ የለስ ሰማ ምን ይደረጋል አሉ መሰላችሁ እናንተ ጋር ትልቂቱን። አሁን መንግስት ደግሞ ካላለፈች ይባላል እድሜያቸው ይመረመራል መሰለኝ። አዎ አሁን ትንሹቱን ልክ እንደርሳቸው እድሜዋ ለጋብቻ ያልደረሰችውን ለመዳር ትልቋን ወስዶ ያሰልፉና አሰልፎ ትንሹን ይድራል ይባላል። እውነት ነው ውሸት? አይ አሁን ወይ አሁን ውሸት ነው። አሁን የለም የለም አሁን የለም በህልማችንም አይታይ። አሁንስ እንኳን ነው ጋሽ እንደውም ያረጋረተው አይጠፋም። ይሄ ለውጥ እንዴት መጣ ታዲያ? ምክንያቱም ልጅን ያህል ነገር አሁን ለጋ ባህር ዛፍ ገንጥሎ እንደመጣል ነው በሚል ህዝቡም የነዚያ ልጆች ሰቆቃ በመያት አሁን ዛሬ በከፍተኛ ደረጃ የሚያስብም የለም። በትምህርት ቤት ድራማ እየሰሩ ያሳያሉ ወላጁን እየሰበሰቡ አስከፊነቱ እና በጣም ተማሪውም ደግሞ አሁን በጣም ስራ እየያዙ ከዚህ ወዲህ ወላጆቻቸውን እየረዱ እና በከፍተኛ ደረጃ ህብረተሰቡ አሁን እንደ ላቅማ ዳ የሚደርሰው እንደ እብድ ካልሆነ በስተቀር ጤነኛ ነው ብሎ ያስብ። ቀደማ ጠለፋም ተለምኖም ቢታለ አስገድዶም ጠልፎ ይዟት ይሄር ነበር።
ምን ላይ የደበደበ ቀደም እናትና አባ ተጠይቁ አልቻለም ታለ ወጣለፈ አንተ ጋር ብቻ አይደለም ካለው ይሰበስብና ጎረምሳ ይዞ አላከማል ይያረገ እየቀጠቀጠ ይዟት ይሄዳል ያችን እየጮች በዚያም ግድያም ነበር ያን መሳሪያ ይዞ ይሄዳል የዚያኛው ወገን ይገጥማል በጥይት ድረስ 3 4 አስከሬን እየሞተ በዚህ ምክንያት እና በጣም ቀደም የገዘፈ ችግር ያለበት ነበር ሷም በ8 አመቶት ነው ያገባት ስኬድሮንም ያጫውት እኔ ያገባሁ በ14 አመቴ ነው ያገባሁ በ14 አመቶት አዎ እሺ እና በ14 አመቴ ያገባሁ ግን የዚያን ጊዜ ልጅትም ቢሆን 4 አመት 5 አመት ሳልበልጣት አልቀር እኔ እበልጣታለሁ ይንስ ገና ባለቤቴም ማለት ነው እሱ በ14 አመቶት ባለቤቶትን በ4 ቢመልጡ እንኳን በ10 መሆኑ በ10 አመቶ እና ግን ይጫጉላ ያው ጀምበር ሲገባ ጮኸት ነው ልጅት ጮኸት ነው እሪ ተለተ ጮኸለች እኔም 3-4 ምድብ ነው ቆርጬ ጀምገባ ጀርቧና በድብና አርጌ ደበድባታለሁ ያ ምድብ ሲያቅብኝ በቀበቴ በ10 አመቶ እና በዚያ ደግሞ ውርጋት ይሰበሰብና ናሳም ይለኛል ጠዋት ወረም ሰው ለይሳቢ ስላት ነፍስ ያለወቀ ንቃይ ነው ወልና በጥፊ እንዳላከበል ያረግና ወዲው እንደተገለጥ ነው ያደች አልቆየች እና በጣም መጥፎ ነበር የቀደሙ በጣም አስቸጋሪ ነው ምን የመነጨ ነው ግን ይሄ እንደ ህብረት ሰው ያው እንደ ሲወርድ ሲጓረድ የመጣ ባህል ተከተለው እንደሚጠቅም ነው እንደውም እናቴ ናት የዚያን ጊዜ እኔ እንዳገባ ቀጥቅጦኛል ዘንድሮ አልከርምም ልጄን የልጄን አበባ ሳላየው መዳር አለበት አለች አባቴ እንግዲያ ካህን ነበር አይሆንም ቢላት እሄዳለሁ ሀገር ያለች ካልተዳር እኔም እናቴን እየተጠገው እዳራለሁ ጥሩ ነገር መስሎኝ እንደው የእናቴ ነገር ብርቅ አረኳት የዚያን አበባ በ14 አመት ያሉ ሰው ውርጋቱ ሁላ ያገባ ጓደኞች ሲያገቡ ነው እንደው ማብር ባይደሩ ይነሮ ጠፋ ነበር ወደ በ14 አመት ባያገቡ ይጠፉ ነበር ጠፋ ነበር ከባቢ ያገባ ጓደኞች ታገቡኝ ባህር ቢሆን ይገባለው እኮ ተጓደኞች ጋር እና በዚያ ምክሪያ ነው እንደዚህ ሲደረገ ነበር እና ግን ጉዳቱ በጣም ሲሰላ እሴቶይ ላይ በተለይ እኛም ቢሆን አሁን አካለ መጠን ድርሳ እኔም ድርሽ ባገባ ነው አልፋታም ነበር አሁን ተፋቷል እሷ ተፋታን እሷም ሌላ ሀገር ወደ ለምጨን ያገበች እኔም ያው አገበው ኋላ ደግሞ 3-4 ነው ያገበው እንደው 4ኛ ነው ያው ወዲው ያመጡልኛል ወዲው ታይላለች ወዲው ያመጣሉ ወዲው ታይላለች ልጅ ይሆኑን ልጅ ይሆኑ እነሱም ልጅ ይሆናሉ እኔም ልጅ ይሆናሉ በቃ በዚያ ትዳር የሚመሰርት የለም ገንዘብ ማጥፋት ካልሆነ በስተቀር ልጆችንም ማባከን ካልሆነ በስተቀር አንድ እንደው ከመጀመሪያ ሚስቱ ቀደም የተጋባ የሚቆይ የቄስ ሚስት እናትና አባቷ ያሳደጓት ወሽደው መልሰው ህጉ እንዳይፈርስ እንደዚህ አካል ሆነ የጨዋ ሚስት አሁን እንደዚህ ተመጀመሪያው ቢፈለግ ከመቶ 10 ቢገኝ ይፈታል አይጣጣውም እንደውም እንዳውሬ ነው የምታየው እሱም እንዳውሬ ነው የሚያት ይደበድባታል ከባድ እኮ ነው በጣም ይከብዳል በጣም አርጎ ነው የሚከብድ እሺ ምስኪር ሰውንም ያው እኔ እኔ እንደውም ትልቅ ናት እየተባልኩ በ12 አመቴ ነው ያገባው በ12 አሁን ትልቅ ሆኖ ትልቅ ተባየ እንደውም ቁሞ ቀር እንደውም ይዘ ተባለ ማለት ነው በ12 አመት ያገባሁኝ ግን ሰውየው በጣም ትልቅ ነው ያገቡት አሁን እና ግን አሁንም አብረን ያለን ብዙ ቀናት አብረን ነው ያለን ከዛ መጣው እንዴው የትኛው ባሌ እንደሆነ እንደውም በሳምንቱ ነው ያወቅኩት እንዴ እያለቀስኩ አላይም ብሎ አረ እንደው ምንን ቀና ብየማይቸው አላውቅም እንደው አሁን በኋላ ይሄም በያኩ እየጮኩ ስል አማቴ አረክ እንደው ጋኒ ይደቃሻል ለባክሽን ታልቅሽ ታይ ለምን ነው የሚጮ አይጮህም እኮ አሉኝ አሁን አማቴ ለሊት ስጮህ ሲቆጡ ጋኒ ነው መጣ ብዬ ነው የጮኩ መላ መስሎኝ እና ያሁንማ ትምርቱም ይቆረቁራቸዋል እነሱ ተዋደው እነሱ ተፋልገው እንደውም አባትና እናት አይጠየቅም በኋላ ታበቁት በላይ ነው እንደውም አንዳንዶችስ እንደውም በው የረገዙ ተፋቀሩ ማለት ነው እስበሳቸው በኋላ ወርቅ እንሰር ብለው እናትና አባቶቻቸውን በኋላ እከሌን እኔ ወድጃታለሁ ተሷ ውጭ እኔ አላገባም እየተባሉ ነው እናትና አባት የሚድርባ ሆኖ ግን
ሀብታም እና ለሀብታም ደግሞ የሚገናኝ አብዛኛው
تدها قارب بقابل منو قال له أمي لما قال بعد ما هم تعرف هم يقابل عند الجلسة يعني شيء الجلس ده متمرس شيء يعني الجلسات يرجس ونفلم ميجابونا بعو نابزيا بزيا بس أنا توش أكما دام سيدر سوي يقابلنا تزينو بعو بتام كبرنا فتدير سيب على زنا نبات دويان ستانو نميل دوي دعو دوي لو كان يدق تات عند زانو ميلو ما صار يحتاج صلاة الله يا سلام يا قالوا لك سو يالوكم اج اندو يا رب يا سيد ان شاء الله وين يا قالوا لك سو يالوكم يا رب يا سيد ان شاء الله وين يالك ما تكا نو يذا مكر سيت مالك شراب نو يلا لا يا يالو سيت مالك شراب نو من مالك نو يصابن ابون لا قالوا بلو ما يسمعنم سو ميل يا سلام አድገው ትዳር መስርተው ልጅ ወልደው ቤተሰቦቻቸውንም ሲያረጁ የሚጦሩ መሆን አለባቸው አይደል? አዎ። እና ይሄስ ትዳርስ አሁን እንዴት ነው መመስረት ያለበት? የኔ አሁን የመጀመሪያ ሚስቴ ስትይ ፍለፊት ታየችኝ ጨርቋን ነው ሽፍ ተሸፈናለች። ምን ያው ስቃው ቀጥታ ላይ መጣበት። የዱላ በረዶ ነው የሚወርድ ምን ህፃናት ደሞ ምን ተሞታለች? እንዲ ተወናለች አይኗ ተጠፋለች ትዘነጠላል የሚባል ነገር የለም እና እንኳን ተዳር መስርተው ደሞ ያውም ቤተሰብ ይረዱ አይረዱ የሚፈጠው ይበዛል አካለ መጠን ተደረስን በኋላ እኮ ነው የተጋባኖች አሁን ወልደን ከብደን በሰርተን በአግባቡ የተቀመጥን እንጂ የቀደም ባልነ በህፃነት እንደውም ልጅቱ ህፃን ወንድየው ከፍ ያለ ከሆነ በጣም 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 እንደውም እንደ ባለደም ቤተሰቧ እንደፈጀባን ነው የምትየው እንደ ደመኛ እና ባሉ እንደው በጣም መጥፎ ነበር እኔ በዘጠኛ እኔ ሰዎችም ቢሆን የዚያን ጊዜ አሁን እኔ በጣም ተመልሼ ሳስተውሰው እናትና አባት ማለት ተከብት ያልተለየ ማለት የዚያን ጊዜ እነቴ ነው እንደው አሁን ነፍስ ያላወቀ ልጅን አንስቼ ለጎረምሳ ንሳብዬ ገንጠልብ እየሰጠዋለሁ እና አስተሳሰቡም እንደ ስለዚህም የሚዋራ መንግስት የለም ነበር በዚያን ሰዓት እንደውስቲ እርሶ በስሮት ታመቴ ነው ያገባሁት ብለውኛል እናቴ እሺ
አሁንም ማብረው እንዳጋጣሚ ዛ የመጀመሪያ ባሉት ካን ያሉት አሁን እንዴት ተቋቋሙት እስኪ አውግኝ ራስዎት ታውየውም የዛ እንዲያገበኝ እኔም አላውቅም እሱ ወርመስ ያለ ነው በጣም እሱስ ጫጉላውን እንደዚ ከፈት አርጎታል እኔ ወዴዝ ሰሸሽ እሱ ሲከተል ጫጉላው እኔ አንገቴ ሄዶ ሰንቀርዛ ወዴዝ አልወጣ ያንግ አንገቴ ታንቋል ወዴዝ አልመጣ ምንም ዋጋ የለኝ አልሰጥም ብሎ የዛለት ታጮጭ ወረፍ የዛለት እንደዛ ሁኝ አንገቴ ታንቆ ወዴዎች ማለት ነው እንደዛ ሁኝ ያደረስኩ እናቴ ስለ የየብቻ ስለሆነ በዚህ የተነሳ ነው እዚህ ያደረስኩኝ እንጂ እንደውም አመት እስቲ ወኔ ድረስ ባላጋሪ ያመስሎ የታየኝ ሆዴ ብቻ ወድጄ እዚህ ያደረስኩ እንጂ በዚህ ወድጄው አሁን በዛ ብቻ ነው አሁን አሁን ደና ነውት አዎ እንግዲህ ተመሰገነ ይሁን ሙሉ ጤና ነው አሁን ምንም ችግር አልደረሰብኝም ውብ ነኝ አዎ ውብ ነውት 12 አመት ሞልቶኛል እቺ በ9 አመቷ እኮ ስለሆነኝ ነው እንዴ 12 የሚሆነው ትንሽ አለ 12 አመቷ ነው እኮ እቺ ወለደች እኔ በ12 አመቴ ነው እኮ ያገባሁኝ እና ይወለድኩኝ በ17 አመቴ ወለድኩ ቆይቷል መውለዱ ላይ መቼ በ17 አመቴ ወለድኩ 5 አመት ተቀመጥኩ ልጅ ስለሆንኩኝ አሁን ተቀመጥኩኝ ያንን ወለድኩ ልጅሽ ሴት ልጅ ወለድኩኝ አደገች 10 አስጨረስኳት ያቺ ልጅ 10 ጨረሰች አገባች 10 ጨረሳ ነው ያጋቡት 10 ጨረሳ ነው ያገባች እና አሁን ላይ ሲያስታውሱት ያንን ነገር እና ያሁን ባሉት ጋር ቀደም ሲነግረኝ የነበረው ጋች ስለነበረ ያቺ በመጀመሪያ ላይ አግብቷት የነበረው አሁን እንደደመኛ ታኛለች አሁን እናንተ እንደው እንዴት ብላችሁ ይሄንን ነገር አልሳቸው እኮ ደሞ ንቀይ ነው ወሳስመኝ እኔ እኮ ብልጥሁኛ እየሳንኩት ብድግ ያቆ እየሳንኩት ሆነ እዚህ ደረስኩኝ እኔ እኮ ተቋቁሚዋለሁ እንጂ እኮ እናትና አባቴ ዘውት ይሆኑ እኮ ነው ጣግብየን ያፈግጊህር ነበር እናቴ ለየብቻ ስለሆኑ በእንጀራ አባቴ በእንጀራ እናቴ ስለሆነ በዝ ነው እንጂ በዝ የተቋቋምኩ እንጂ በሌላ አይደለም መጥፎ ነው መጥፎ ዛሬ ስታወሩ ምን ትላል ታወራላችሁ እንዴ ያን ያለፈውን ታሪክ እንዴውም ሰው እንዴ ተሰበሰበ እንዴውም አውቄ ድንቁር ነው የማረገው ያመጡታል እኔ አሁንና የቀደሙ ምንና ምን ነው ያሁኑ ደግሞ አብሮ እየተሰሳሙ በአንድ በኩል ሰርጉ ሲሰረግ እንደዚህ ሆነ ቁጭ ብለው እየተሰሳሙ ባልና ሚስቶች አባትና እናት ዝጎ የድሮ ባህል ቀርቶ እንዲያደጉ ድመጥቶ ባልጎተታትም ጣልጃችን እየተባለ ነው አሁን ይባላል አዎ አሁን እንደዚህ ነው እንጂ የቀደሙማ የቀደሙ ሳይወራ እኔም ያንዘረዝረኛል አሁን ማርያም አሁን እንደው እሾብቷቹ ያጋምሾ እንደው መርዝማል እንዴ ስማ ጠገነነኛል አሁን አረ የቀደሙ ደሞ ምን ይነሳላ ይገርማል በጣም አሃ እንደው ባዘ ትክክለኛ ፍቅር አሁን ጋብቻ እኮ ሲባል በነገራችን ላይ ተጋብቶ ዝም ብሎ መኖር አይደለም ባል ሚስቱን ወዶ ሚስት ባሏን ወዳ አንቺ ለኔ ተባብሎ ካልተኖረ እኮ ችግር ነው እንዴውም ያ ስሜት በስንት አመት ነው የሚመጣው አሁን እንዴውም ፍቅር ጀመርኩ ምለው ማለት ነው ተወለድኩ በኋላ ነው ከ17 አመት ወጥ በኋላ አሁን እንጂ ከዛ ውጭ ምንም ብቻ ለሆዴ ብቻ እንጂ እና በኋላ ደግሞ ያችን ጎጆ ይዚየ ደራሲያቱ በራሴው እሱም በጉልበቱን እኔም በጉልበቴ ማንንም አልገደፈን በኋላ በ5 አመታችን አባቴ ወይፈን ሰጠኝ አባቱ ደግሞ 4 ገዝ መሬት ሰጡት የዛ ጊዜ ተሸሻለ ባህል ነው መሬት አሁን ግን አንድ ገዝ መሬት የለም እንደ ዳቦ አይጋገር እንደ መሬት እንደ እንትና ይጠፈጠፍ መሬት ጠበበች አሁን እንኳን በ12 አመትና በ13 አመት እንኳን ሊደር ቀርቶ በ18 አመትም እና 19 በ22 አመት አለ እየተጋቡ አሁን በ22 አመታቸው ሲሄዱ ማለት ነው ወንዱ በ5 አመታቸው ነው አሁን የሚያገቡ እንቺ እና አሁን ቆሞ ቀር ማለትም የለም ያንተን እስኪ ደሞ ንገረን እኔ ያው የሚያገበው ምን በ14 አመቴ ነው ያው ለስንት በ14 አመቴ ነው ያገበው ነው እሺ እና ትምህርት ቤት ለማር በያባቴን ትምህርት ቤት እንዲየ በገባ ትምህርት ቤት አይገባም ልጅ አለች ሰትዬት እናቴ ማለት ነው ለአዳም የስደግስ ኖሬ እሱ ትምህርት ቤት ተገባ ገንዘቤና ከፍለኝ አለችው ደግሽ መደረ አለበት መመለስ ታልመለሰልኝ አዎ አይ እኔ በዚህ ተነሳ ትምርት በማርም ችግር አለ ብለ አይቻለም አሉኝ እነሱ ታይምጣሉ ይያገቡ
ልጅትንም ንግላኛትም አልገላኛትም የሷም ትንሽ ናት ሳላውቀው ሳመረች ጣላ ሄደች ወ ሰርጉ ግን ተሰረገ ሰርጉማ ተሰረገ ስለዚህ ጋብቻ የሚመሰረተው እንደው ሰርግ ለመሰረግ ሰምርግ ለመሰረግ ውለታ ብትለመቀበል ብቻ ለመዝፈን ለመጨፈር ነው ወ ከዛ በኋላ ያው ኖርኩ እኔም ትምርት ማራለፍ ብዬ ወደ ትምርት ቀጠል ስለሰለ ያው መንዋሪያ ስለለኝ መሬት ምን ይግብር መሬት ስለለች ያቺን ዝም ብዬ ወረዘው ታምሳንዷ ምን ሆነ ምላለሁ ብዬ ገባው ያቺን የተመረ ያሳላውቃል እንኳን አሁን ሌላ ሲታግ ብቻ ተፋቅረ 10ኛ ክፍልና ተኔም ተ6 ወደ 7 ስር ተውኩት አሁን ትዳራችን እየመረን ያለን ድሮ ግን ያው ለነሱ አርደው በሬውን ለሰርግ ደግሶታ ማብላት ለኔ ቢሰጡኝ ቆቋም ነበር ወይን ትምርቴን በቀጠልኩ አዎ በስንት አመቷ ነበር ያገባት አረ ትንሽ ናሰው እንደም 8 ምንም አይሞላት አ ስምንት ማይሞላሱ ትንሽ ናታራ እኔ ግን ባዛራተን በጣም ትንሽ ይያለ ስምንት ማይሞላሱ ምን አረካት እንደወስደ ያው አረጋለሁ ይያልኩ እኔም ስላጋራ ማድር አልሆንልኝ ያለኝ ያው ወገብ የሰቆርጣ ተራለ ወሳብ ስጭ ተራለች በበለገው ጧት አብረን ጀላል ማለት እንደማን አንደም ሰለል ተገለጠች ሷመረች አ ሷመረች ያው እኔም ደቀረ አላ ሄደች አዎ ከራን ደናናት ምንም ጉዳት አላደረስክባት ምን ሳምሪኝ አብልያ አብልያ ለነገሯን ተማስራ ለነገሯን ተሳሳ አንተ ጓለድ ምን ነው ተዳርከው ሰብቻ እኔ ማ ትምርት ለማ እንደው ለማር ትንሽ እሰል ያው የዛ ጊዜም ግንዛቤ ስለሌለ የዛ ጊዜም እንዳልፉ በቀር ነው ሽምግልና ይገባው ነበር አሁን ሁሉችም ያው ተደፈረ ጭንቅላን ያዝሙላችን ዝም ብዬ ወዘ ወደ ጋብቻው ሰ የሙልቀን መለሰ ዘፈን አስታወስከኝና ሷም ልጅ እኔም ልጅ ተጋቡ ይሉናል የተሰቀለውን ማን ያወርድልናል የሚል በጣም የሚገርም ሙዚቃ እንተናላው እና በቃ እና ለዛው እኮ ነው እንደው ተጋሪ ነው ሶቻን ተን በ14 እሷን በ8 አጋጣው ስድስት አመት በለጠው እንደው አጋጣው አሁን ምን አርጉ ብለው ነው እንደው እንደዛም የሚያምም ያው እነሱ ማለት አንዷን መቀበያ ብቻ ነው ቀደም አስተሳሰባቸው ሌላ ነገር የለም ይገርማል በጣም ነው የሚገርም እኛንም ገርሞኝ አሁን ግን ያው ተአስር የጨረሰች አወደርኳልኩ እኔም እነሱ ደግሞ አንታ ታገባት ማሉኝ በስንት መከራ በጭቅጭቅ ያው እኔና ሷ ባንዶን አሁን ተደረችን ዘ ጣልቃ ይገባሉ ማለት ነው ያው አይመለከተም እኔ ባልኩት የከሌልንም ታገባለ እኔ ከሌና አላገባም ማለት እኔና ሷ ታገባባን ያው ተጋባን አብረን ኑር አሁን ወልደን ተብለን ተደረችን ዘ ወላጅ ግን ጥጋቡ ይወላይ ቀባ ጥጋቡ ይባንዳችሁትንም አናጋባል አረ ምንም ነገር የለም አይጋቡም አይደናን እስኪ እትዬ አብረን እስኪ ቀድም ጀምረውልን የነበረው እርሶስ እንዴት አሁን እስኪ ያሉበት ደረጃ ያንንስ ችግር እንዴት አሳልፈው ለዛሬ በቁ ሰህር ስመጣ ምንም አላወቅኩት እንደውም ያን 22 አመት ሲሞላይ ነው በቃ ጎጆ ቤት ብዬ በቃ ያስኩት ትዲያር ብዬ 22 አመት ሲሞላይ 8 አመት ሙሉ ግን ዝም ብዬ ሰህር ስመጣ እንደውም ያን በሽታ እየተከሰተብኝ አለቀኛል ልጁን የወለዱት በዛ በሽታ ውስጥ ነው አዎ ተወለደ ልጁ መጣ አዎ አሁን የዛ ባለውት ጋ ነው የድሮ ባለውት ጋ ነው የሚኖርት አዎ ያ በ9 አመት ካገባውት ጋር አዎ ከሱ ጋር ነው እሺ እስኪ አብራርቱ እንገሩን አለ ህይወታችን ከሱ ጋር ነው የሚኖር ከሱ ጋር ነው አሁን ስመጣ ያው ባልሲ ሰህር ስመጣ ሰዎች ላይ ሰህር ስመጣ ያው ከ2 አመት ሞላ ቤት ተዳርቦንም ጎጆም ወተን እንደ ያው ሰህር ማለት ነው ያው መስሎ እየታየኝ ያው የ9 አመት ይሄው መስሎ እየታየኝ ማለት ነው አሁን ከ2 አመት ሲሞላይ ነው ያው ቤት ተዳርብዬ ያስኩት ልጁ ግን በ12 አመት ተወልዷል አዎ ልጁ ተወልዷል ማን አሳደገው ያው ቤተሰብ ነው ያሳደገው ነው ልጅዬ ነው ተጣባ ግን ጦትና ስታጣ በ12 አመት ከተምስተ ዘሃይ ወጣው ግድ ያለ ይሆነ ይው በጡጦ ነው ያደገ በጡጦ አደገ እንጂ ጡት አላጠቡት አዎ ጡት አይወጣም አይፈነዳም አዎ የት መጡ አዎ ታለድም ስለሆነ አይፈነዳም ጡት ያኔ ግን ችግር ተከስቶበት በነበረበት ጊዜ እንክብካቤ ይደረግለት ነበር አረ እንደው ምንም እሺ አኪም የለም ያው ንግ ነው እየተባለ በድሮ ባህል ያው ሆድ እየታሸ የድሮ ባህል እንደዚህ ነው እንጂ አሁን አኪም የለም ቀደም አኪም የለም ነበር የወይን ግብ ቀጣለ እየታሸ እየጠጣው እየታሸ ሰው እየተረባረበ ሽት በዛን እንጂ አኪም አለ ሐኪምም አለ አይ ታዲያ እንድዳኑ በጣም ከባድ በሽታ ነው ፍስ ከባድ በሽታ ነው ተሮም ማይለቅ የውዝም ሎጣ ፈሳሹ ያው አያቋርጥ አያቋርጥ አያቋርጥ
ያው በበሽት እየታሸው ያ መድኃኒት እየጠጣው ያ እየተዘቀዘቅኩ ማለት ነው። እህል ያስበላ ያ እየተዘቀዘቅኩ መድኃኒት ነው ያበሻ መድኃኒት ነው የምጠጣ። እኔ እንደ አጋጣሚ እናት የተሲዋሩ የሰማዋያ ዴሮ ገዝቼ የሷና እሳቸው ነው ዴሮ ገዝቼ እናቷ ስለሆንኩኝ በዛ በጭንቅ ተጭንቅ እንደገና እጄን በእጄ ቆረጥኩት ብዬ ደንግጬ አሁን ያን ዴሮ 3 4 ዴሮ በቀን በቀን እየገዘው ያችን እያጣጣው ያመረቁ ነው የምጠጣ። ያንን ብልቷንም እናት ነኝና እኔው ለራሴው እያጣጣውኩኝ ያንን በዴሮ ብዛት ነው ያዲያንኳት እጄን በእጄ ቆረጥኩት ብዬ እና በዝ ነው ያዲያነችልኝ ነው ሲሉ የሰማኋቸው ተጸጸቱ። አዋል በዝ ነው እንጂ የሰማሁኝ ቀደም አኪምም የለ ወዲያኪም እንደውም በቃ ተከፍታ ይሻልም የድሮ ሰው እና በዝ ነው በዴሮ ነው እንጂ በሌላ አይደለም ያዲያነች እሷ አኪም ማለደችም በዴሮ። አዋል በዴሮ ዴሮ ጎበዝ ናት። አረ ዴሮ የዴሮ ስጋና መረቋ እየተባለ በመረቋ ስጋው ሳይሆን መረቁ ሆ ግን ዳነ መቼ ዳነ እንደውት ብዙ አመት ቆየ ብዙ አመት ቆየ። ያው አሁን ቢሆን ከበድ ያለ ስራ አልሰራ አይሰራም። አዎ ከበድ ያለ ስራ አልሰራም። ይው ቀስ ብዬ ነው ማን ይሰራል ወታል ያው ነው ነኝ ነው ነኝ የሚሰራው ማለት ነው። ይዳሪ ስራ አሁን ስንት ወለዱ? ከዛ በኋላ አራት ወለዱ። አዎ በደህና በደህና ወለዱ። ልጅ ነገላ ስለሆነ ድንሻል ማለት ነው። ድኖል ወታል ማለት ነው። አዎ ያው ተቀን ብዛት ነው። ከሁለት አመት ሙሉ አለቀቀኝ ፈሳሹ ማለት ነው። እንደው ስንት አመት? ከሁለት አመት ሙሉ ፈሳሹ አለቀቀኝ። አለቀቀ? አዎ በጣም አመኛለ። ተሰው ጋር መገናኘት የቻለ ያው ውላዱን ታቋረጠ። ያው በአራት እንደወለደ መውለድ ካቆሙ በኋላ አሁን ተዘዋጅ ምንም ነገር የለ፣ ፈሳሽም የለ፣ ምንም የለ። እንደ ልቧ እየተፈናጠረ ታዲያለች እንጂ ውላድ በተከሰተ ቁጥር ነው እንደውም አያሚያማ እሷ እንደውም የእሷ እኮ እንደውም ይገርማል። በጣም ይገርማል። ተሞተች መምጣት እኮ የሞቱት እኮ መጡ ማለት ነው። የእሷ ህክምና ሳይደረግላቸው የእናት ይጠጠት እንደገና ተጠጥቶ በጣም አሞኝ ነበር። በጣም ተሰው አልገናኝ። አሁን የምተኛበት ቦታ ለየት ያለ ሆኖ ጓደኞች ሲመጡ በጣም የሚወዱኝ ጓደኛ ሰላም ሳይሉኝ ይሄዳሉ። ሽታመት ሆዘ ተሩቅ ስለሚጠቅስ ሽታ ፍየል እኮ ጉረንቷ ካታው እኮ ነው እንዲያሚያረጓት የፍየል ማደሪያ ተሰው ጋር እንዲያትገናኝ መጥፎ ሽታ። አሁን ሸጋ እየበላችሁ እዛ ብትገቡ ሌላ ረም እንደ መጥፎ ሽቅብማ እንደሚባል ሸጋ ተበልቶ ያ ነው እኮ ችግሩ። እና በኋላ እናቴት መቼ የሚወለድ ጠጠት እያሉ እዛ ፍየል ጉረንቶ እሳቸውም እንደዚህ ያፈኑ እንደዛ አርጊያድ ያንኳት ነው ሲሉ ያሰማቸው። እንደው ምን እንደዛ ነው እንጂ ፍየል ጉረንቷ ነው እንደው ወድቃ ሁለት አመት ሙሉ ወድቃ የተገኘች እንደው እዛና በኋላ ነው ሳይያወቃት። ከሁለት አመት በኋላ ነው ሳይያወቃት። እንደው ባይሆን እንኳን እንደዚህ ጉዳት ሲደርስ እንኳን ወደ ህክምና አንድ እኮ ይሄ ችግሩ ይሄ ነው። ይደበቃል አይታወቅምና ይሄ ይወራል። ይደበቃል ደብቀው ሊያድኑ አከስቷ ላይ ሄዳለች አያቷ ላይ ሄዳለች እያሉ ነው። የለችም ለሌላ ጎረቤት ሰው ሲጠይቅ የለችም ነው የለችም። እንደዛ ነው ጉዳያችንን ሰው ላይ ብን ነው እያሉ በቃ ሰው እንደው በጣም እንዲሰራባቸው አይፈልጉም። ያደብቀው ያቆያሉ። በኋላ መጨረሻ ላይ ቁርጥ ሲያውቁ ይፋ ያደርጉታል። አንዱ ቅርብ ዘመድ ይሰማል፣ ቀጥሎ ለሚስቱ ይነግራታል። እያለ እያለ ይሰፋል። ከዚያ በኋላ ይታወቃል። እና ይችስ ይኸው በአካል የሞቱትም ደግሞ አሉ። የሞቱም ይኖራሉ። በዚህ ጉዳይ ሞተዋል። እዚህ 3-4 ሞተዋል በዚሁ ምክንያት። እኔ የማውቃቸው ሞተዋል። እኔ የማውቃት አንዲቱ እናቷ ሞታለች። አባትየው ነው ያሉ። አሁን ያንን እዚሁ ነው ያገባች። እዚሁ ነው የዲያሯት ነበረ። ልጁ በጣም ትልቅ ነው። አርወይኔ እያለች ያንን ሶስት አጥቅም ውጭ አርጓታለ። ያች ልጅ ሽንትም አይነ ምድርም በአንድ እየመጣ አቶ አማት ደግሞ አረ ገዳ ይችን ማትቆጥብ እያለች አማት ሊያይ ጠጉላ ውርጋ ሲመጣ እየሸተተው አሁን በኋላ ተነስታ ተገልጣ ስትሄድ አባት ስትቆምም አታዘዝበት፣ ስትቀመጥ አታዘዝበት። አሁን አባትየው እናት የላት። አባትየው ያንን አረ እስቲ ንገሪኝ፣ እስቲ ሚስጥርሽን ንገሪኝ ልጄ ብለው አለቃቅሰው ያንን አይተዋታል። ያንን የውና ያንን በዴሮ ላባ ሀጀኔ ለራሴ ባይኔ አየኋል።
በደሮ ላባ ያንን ያጣው ያጣው ያችን ደሮ የትን ገስተው ያችን በዛች ተመረቁ እንደይፈጃት ልቧን በለስላሳ ነገር ይያረጉ ያችን እየሰሩ ያን ሲያረጉን የፈጃ አላቃቅሽ ሀጀ መጣው ሁለት ቀን አይውሃ አሁን ተሽሯት ወፍጮ ቤት እንደ አንድ ሶስት አን ቋጥራ መጣ መሽቶበት እኛ መንደር ታደራለች ይሄው ይው እንደው ምን ያያየው አሁን ተዛ ሳታላት ዘቁጭ እንዳል ተዋድ እንግጭ አልኳት እኔ አሁን ያንን የዛ መቀርሳ ሳይለቃት በሶስት አመቱ ሞተች እናትም የሚያነባት አጣች አባትም ያችን ያለችትን እንደዚህ እንደዛ አሁንና የእንጀራ እናገበት ከዛ ሞተች እና ሶስት አራት ሰው ሞቷል ከመጠን በላይ ነው የሚደገስ የገሌሊ ሰርግ ቀዘቀዘ ጅል ነው እንዳይባል በሬ ባይኖረው ተበድሮ ባራጣ ነሚያርድ እጥሪ ደግሞ ይጠራል አለውድ በግድ ተበድሮ ድሮ ይጠራል እሺ ያን ያረግና መጨረሻ ላይ ባዶ ቤት ነው የሚሆኑ ልጆችም አይለምዱም ድህነት በድህነት ላይ እየተነበረ ነው የሚሄድ ልጆችም ተደራይ መሰረቱ እንዲያው ነው ተለፍቶ እንኳን ልጆች ተደራይ መሰረቱ አንድ ላይ ተዋህደው ቢቀመጡ ጥሩ ነገር ነበር ዝም ብሎ እጓሮ ለጆቢራ ያበላና ከቦ ከሁለት ለማታ በላ ወለበር ያረደ አይሰርጉ እንዴ አይነት ጠላ ነው እንጂ ቅራሪ ያልተቀደም ያለዚያ ሰው የናባ መስጠት ዘር ይለዋል ዝም ብሎ ምንም የሌለው እንደ አመራቂ መራቂ ብድጅልና የሌለውን በማግኘትም አይደል በልማር ነው የናንተ ቤቶች ማብላት ማጠጣት ታውቃላችሁ ደፋሮይ ናችሁ አብሉን ዘወትር አብሉ አጠጡ ይልና ያን ይመረቃል ዳሱ ሲፈርስ እና ጥሪው ሲያበቃ እነዚያ ሰዎች አራጣ ብድር ነው የሚገቡ አራጣ ብድር በዲያ ላይ ሄዳ ኢኮኖሚያዊ ጫናው ከፍተኛ ነው በጣም ኋላ ያለ ደግሞ ምሱም ማዳ እሱም ደግሞ ሰው ላይ ነው በቁርጫም ይከቱት ይገባል ያ ሲለፋበት የከረመው ለዳ ነው የሚከፈ ለዳ ሲለፋበት የከረመው ለዳ አይናትን አባትና ነፍስ ሲያውቅ ጉልበቴን በልታችሁ ባለጋራ የቤተሰብ ምጻ ፈጠራል በጣም መንሽን እንዲህ ነው ወድር ያሰላና ነፍስ ሲያው ይሄን ያህል አመት እኮ ስትበሉ ይኔ ኖራችሁ ይላችኋል ስትገዙ ይኔ ኖራችሁ እሚል የባለ ጋራ ነስ ስሜት ነበር የሚያጭር እንጂ ምንም ፋይዳ የለውም ጠቀሜታ የለውም የዳርክበት ነው የበላ ነው ያልዳርክበት የዳርንበት ነው እንጂ ይሉታል ልጁ እና እኔ ለፍቼ ነው እንዴ እኔ ምዳር ይላል ከዛ ላይ በጣም እንሸታለው የቀደሙ ይመነሻል እንደው በጣም ለቤተሰብ መፍረስ ሁሉ ምክንያት ይሆናል ማለት ነው አሃ ምክንያት ይሆናል በዚያ ምክንያት እንደውም እኮ ግማሹ ተበድሮ ቢቆቋመው ግማሹ ደግሞ ወደው ሲበዛ ይፋታል ወላጅ ይበተናል ቤተሰብ ሁሉ ይበተናል እናቲትም የሚበሉት የሚጠጡት ሲያጡ ሰውየው ወደ ሸዋ ሄደ ሲያትየው ደግሞ ልጆቿን ይዛ እናትና አባቷን ይተደልሽ ራስ አይጠና የሚባለው ነገር አዎ እና በጣም የገዘፈ ችግር ነበረበት ቀደም በጣም ቤተሰብ በጣም ብቻ ምክንያት በጣም አብዛኙ እስካሁን ድረስ የማይገናኝ ቤተሰብ እየተፈጠረ ልጁም ወደ ሰው ሀገር እየሄደ ለስደት ሁሉ ማለት ለስደት እና በጣም አስከፊ ነው በጣም በስፋት አሁን እንደዚህ እንደኛ ቀበሌ የቀደሙ ችግርና ያሁን ሲያነጣጥረው የሰሜንና የመሪት ያህል ነው የሚረረቅ በጣም ነው ሰው የሚጠገን ነው አንደኛ የሞቱት ሁለት በንብረት ውድመት ሶስት የተፋቱት እኒያን የመሳሰሉ ልጆች ደግሞ ሰው ሀገር የሰው ቤት እየመረራቸው ወደ ሰው ሀገር እንደሄዱ ሞቱ አይባል አሉ አይባልም እንዳሉ የቀሩ አሉ እና በጣም ከባድ ነበር እንዴ አሁን እስኪ አሁን ላይ ቅድም ሳወራው የነበረው ነገር እንዴ ይሄ ነገር ሙሉ ለሙሉ ጠፍቷል አሁንም የለም እንዴ ምንም የለም አሁን እኛ አሁን ስንሰማ በአፋፍላፋ ጠፍቷል እቆለው ግን ወደ በረሃው አካባቢ አለ ይኖራል አልፎ አንድ ልጅ ትልቁ ታለፈ ተከታይ ተናብሩ ደርቦ ይመዳል አሽልኮ የመስጠት ዘንብሎ አገልግላ ሸክሞ ይዙ ወዶ የማስረከብ ስራ ሁላ አለ አሁን አራት ነበር ወልጃለሁ ያሉ አዎ አሁን ድረዋል ከወለዱት አንዱ 18 አመት የሞላው
ወንድ አዎ ወንድ ያ ባስሮት አመት ወት ይወለዱት አድጉ አድጉ ይገርማል በጣም እሱ እንዳሩት አሁን እሱ አግብቷል 18 አመት ሞልቶት ይሁን ከዛ በላይ አልፎት አልፎት ነው አልፎት ሽማግሌ ሲሆን እንደውም የጢም ሲዋጥ ይሁን የጢም ሲዋጥ ከዛ ስለያዩት እንደዚህ አውጥቶ አዎ እሰይ እሺ ስለያዩት ነው አሁን እንደዛ ነው የዳርኩት 18 አመት ሞልቶ ነው የዳርኩት ከዛ በላይ ሆነት ማለት ነው ሴት ብትሆንስ አረ ሴት ነው እንኳን አይድሯትም ስለያዩት ይበቃ እንደውም እንኳን ሴት 18 ከዛ በላይ ሆነ እንድታገዛ ነው እቅድ ያለኝ ተመልካቾቻችን የዛሬው ፕሮግራማችን ያለ እድሜ ጋብቻን መሰረት አድርገን ነበር ስንወያይ ነበርው እንግዲህ ቀደም ሲል ሴቶችም ወንዶችም ያለ እድሜያቸው ይዳሩ ነበር አሁን ግን ያ ድርጊት ባመጣው ችግር ማህበራዊና ኢኮኖሚያዊ ቀውስ ምክንያት ህብረተሰቡ እየተማረና እየቀየረው መምጣቱን ነግረውና ለአርሶ አደሮቻችን ሳምንት በሌላ ፕሮግራም እንገናኛለን እስከ ሳምንት ጤና ይስጥልን